ለከተሞች ማደግ መበልጽግና ተወዳዳሪ የመሆን ቅድመ ሁኔታ የመሰረተ ልማት በተገቢው መንገድ መዳረስ ዋናው ተግባር ነው። ከዚህ ውስጥ ደግሞ የንጹህ መጠጥ ውሃ አቅርቦት ትልቁን ድርሻ ይይዛል። እንደ መቂ ከተማ በፍጥነት የማደግ ሂደት ላይ ላሉት ደግሞ የሁሉ ጊዜ ጥያቄ ይሆናል። በከተማዋ ለብዙ ጊዜያት የመጀመሪያው ጥያቄና የነዋሪው ምሬት የነበረውም ይኸው የውሃ አቅርቦት ችግር ነበር። ብሻንተናንዱራ ብሬዳኒ ሆሆራባተን ፈጋተኒ ከዚህ በፊት አንድ ጀሪካን 2 እና 3 ብር የምንቀዳበት ጊዜ ነበር። ይባስ ብሎ ሲታጣ ደግሞ ከሩቅ ቦታ በአህያ ተጭኖ የመጣ 50 ብር የምንገዛበት ጊዜም ነበር። አሰት ጉርጉራተን ብር ሸንተማ ይሰብሻል ደባ ምናልባት አንድ ቦታ ላይ ተወሰነሽ ነገር ብትኖር በባጃጅ በጋሪ ያችን ነው ምንት በትልቅ ሰልፎች ተሰልፈን ምናገኝ የነበረው። ምንም እንኳን ለከተማዋ የውሃ አቅርቦት ሊሰጡ የሚችሉ 8 የውሃ ጉድጓዶች የነበሩ ቢሆንም በተገቢው መንገድ የማጽዳትና የመከታተል ክፍተት መኖሩን ተከትሎ የሚጠበቅባቸውን አገልግሎት ባለመስጠት ለከተማው የውሃ ችግር ምክንያት ሆኖ ቆይቷል። ነገር ግን የከተማውን የውሃ አቅርቦት ችግር በተገቢው መንገድ ለመፍታት በተወሰደ ቁርጠኝነት አሁን ላይ የውሃ አቅርቦቱን ችግር ለመፍታት መቻሉን የከተማው የመጠጥ ውሃና ፍሳሽ አገልግሎት ይገልጻል። አሽዋ ሀደፍ ነው ስለነበረ የሚሰጠው ዲስቻርጅ በጣም ትንሽ ነበር። ያኔ ሪሃብሊቴሽን ወይ ደግሞ ሁርጓድ እንዲታጠብ አርገን የኛ አንድ ቀን የምናመርተው ውሃ እንዲጨምር በማድረግ የከተማ ውሃ የንጹህ ውሃ እንዲያገኝ ተደረገ። ለብዙ ዓመታት የከተማዋን የውሃ አቅርቦት ችግር ገፈት የቀመሱ ነዋሪዎችም ቢሆኑ አሁን ላይ ችግሩ መፍትሄ ስለማግኘቱ ያነሳሉ። በጣም አሪፍ ነው። አሁን የተለየ ነው። ኃይሉ በጣም ኃይለኛ ነው። በጣም ቆንጆ ነው። በጣም ልዩነት አለው። በየግቢያችን አለ እንደ ልብ ነው። እንደውም አሁን ይሄ አዲስ መንደር ነው ግን ይገርማል ገና በግንባታ ላይ ሆነን ነው በአጥር ዙሪያ ሆነን ሳንገባ ገና ነው ሆይ ያገኘ ነው። በጣም ምርጥ ነው። አሻኪልቲው ፊትን ተልፈተ አሁን ላይ ግን ያ ችግር ተፈቶ ለራሳችን ጥማችንን አርክተን ንጽህናችንንም ለመጠበቅና አትክልት ተክለን ልጆቻችንንም ለማሳደግ እንድንበቃ ሆነናል። የነበረው ችግር እናት ለልጇ የምትሰጠውን ጊዜ ያባከነ፣ ሰራተኞችንም ከስራቸው አስተጓጉሎ የውሃ ሰልፍ ላይ ያውል ነበር ያሉን ነዋሪዎቹ የችግሩ መፍትሄ ማግኘት ግን ለስራ የሚሰጠውን ጊዜም በአግባቡ ለመጠቀም ያስችላል ይላሉ። ግቢያችን ቁጭ ብለን የምንሰራውን እየሰራን እንጠብቀን እንላለን፣ እንደ ልባችን እንጠቀማለን እንጂ የመንግስት ሰራተኛውም እኮ ስራ ጥሎ ውሃ ይፈልጋል። የግድ ቤተሰብ በውሃ ጥም እየተቸገረ ቢሮ አይቀመጥም። ለምን? ወንዱም ሴቱም ሰራተኛ ስለሆነ አብዛኛው፣ በተለይ ደግሞ እዚህ ሰፈር የመንግስት ሰራተኛ ነው። እዚህ በጣም ይቸገሩ ነበረ። አሁን የለም እንደዛ። የውሃ ልማት ብዙ ቆጣሪ ሰጥቶናል። የውሃ ችግር ብዙ የለብንም። የከተማውን መስፋት ተከትሎ በየጊዜው የሚስተዋል የተደራሽነት እጥረት መኖሩን ያነሱት ኃላፊው ችግሩን በተገቢው ለመፍታት ግን ተጨማሪ ስራ መከናወኑን ነግረውናል። ትንሽ አንዳንድ ቦታ እጥረት አጋጠመ። ይህን እጥረት ደግሞ እንዴት ይወንፈታልን በማለት እሱም አንድ ጉድጓድ ሀኛው ባጀት ወደ 23 ሚሊዮን የሚገመት ባጀት ይዘን በዛው ባጀት አሁን ኦልሞስት ከአንድ ሳምንት በኋላ የሚጠናቀቅ አንድ ፕሮጀክት አለን። ያ ፕሮጀክት ሲጠናቀቅ ሁሉም ቦታ ይዳረሳል ብለን እናስባለን።